بالتازار إبانغ يا إنترنتون عالم بفلغاو ياوا كبا يوقتو زنن ياسم يا غر هازماري عرات متو فكر مشاكا ماك توني يالي زفنال بالتازار جن عرات متو كونجاجت كنا منامناتشو تشك موال عرات متو قليت سوس متو وردات لمونو عرات متو يكفتن يا جنرالو چن يا منسترو چننا يا غزا زمدو چون مستوچ ببيرو وست اياما غطا فيديو يميكارسو بالتازار مان نو إثيوبيا متونة برد بميل متأيكس لمن هنا من على بعض سلامي نوربت عارنا يا بولتيكا سرعات سنغراشو يا درجة ونقر لاجر ما تشوي تلاند تزيل أشوال ميكو مايك تبالة يوتيوبر نيابيين بون أوروبا نون شجع مركبون شجع كعجر تفعلوسيل بتامنو باتامنو ميزيش كعجر بريزيدانت ليج يا منجز أوروبا نان كنا نفسوش توال يا غزة وند مين براو يا عجر توم كتل بريزيدانت بزيوان جالن ديتا سرادر غوثال የሚገር ማቹግን አሳሪ ተብየው ወንድሙ ያገሪቱን ነዳጅ እየጨበጨበ በአሜሪካና አውስትራሊያ ያጠራቀማቸው በርካታ ቅንጡ መኪናዎችና ቅንጡ ቤቶች ያብት ምንጭ አይታወቅም በሚል ተወርሰውበታል። የማይክል ጃክሰንን በፈርጥ ያቆጣቆጣ ጓንት በጨረታ የገዛው እርሱ ነው። አባታቸው በአለማችን በሀገር መሪነት sultaan ብዙ ከቆዩ ሰዎች ቀዳሚው ነው። ያገሩን ቆልፍ ቆልፍ sultaanዎች የሞሉት በዘመዶቻቸው ነው። ለምሳሌ 400 ሴት ሲያባልግ ቪዲዮ የወጣበት ኮርማ አባትና ፕሬዝዳንቱ የወንድም ልጆች ናቸው ፕሬዝዳንቱ ለኮርማው አጎቱ ናቸው ማለት ነው ቪዲዮዎቹን ከኮምፒውተሩ ላይ ፈልጎ ለህዝብ ያጋለጠበት የፕሬዝዳንቱ ልጅ መከተል ፕሬዝዳንቱ ነው ምክንያቱ ደግሞ ፖለቲካ ነው የኮርማው አባት ዘ ሴንትራል አፍሪካን ኢኮኖሚክ ኤንድ ሞኔታሪ ኮሚኒቲ የተባለው የማዕከላዊ አፍሪካ የኢኮኖሚና ገንዘብ ማህበራት ኃላፊ ናቸው ባልታዛር ኢንጎጋ ኢጆ ይባላሉ ከላይ እንደተከስነው የፕሬዝዳንቱ የቅርብ ዘመድ ናቸው ልጃቸውን የታክስ ኃላፊ አድርገው ያሾሙት እርሳቸው ናቸው የፕሬዝዳንቱ ልጆች የስልጣን ሰንሰለት በዚህ በተሰብ እንዳይበጠስ ስጋት ነበር ስለዚህ በሙስና ተጠርጥሮ በሀገሪቱ ከፍተኛ ወህኒ ባለበት ኮምፒውተሩ ሲፈተሽ ከአራት መቶ ንስቶች ጋር የሰራው ቅሌት ተገኘበት የነ የገዛ ዘመዱ የሆነው መከተል ፕሬዝዳንቱ የእና ሳፋሪ መረጃ ለህዝብ ሲያጋለጥ ለስድስት ልጆቹና ለሚስቱ አላዘነላቸው ምክንያቱም የሀገሪቱ ፖለቲካ ቆሻሻ መሃል እንደወደቀ ስጋት ተበላሽቷል ፕሬዝዳንቱ የሀገሪቱን sultaan የተቆጣጠሩት የገዛ አጎታቸውን ገልብጠው ነው የሁሉ አስቂኝ የሚመስል አሳዛኝ ታሪክ የሚሆነው በኢኳቶሪያል ጊኒ ነው በማዕከላዊ አፍሪካ የምትገኘው ይህች ሀገር በነዳጅ ምርቷ ከሰብሳራ ሀገሮች ቀዳሚ ነች ከአፍሪካ ሀገራትም በሀብቷ ከቀዳሚዎቹ መሃል ትገኛለች 2 ሚሊዮን ከማይደርሰው ህዝቧ መሃል ግን ከግማሽ በላዩ ንጹህ አጠጥቶ አያድርም 7.9 በመቶ ህፃናት እድሜያቸው 5 ሳይሞላ ይሞታሉ። ሀብት ሁሉ ያለው ቢሮ ውስጥ የዘመድ ሚስት በሚያማግጡ አውሮፕላን በሚሸጡ አምባገነን በሆኑ የአንድ ቤተሰብ አባላት ኪስ ውስጥ ነው። የሥራ ቋንቋቸው ስፓኒሽ ሲሆን ፍሬንች የሚጠቀማሉ። በሰባዊ መብት አጠቃቀምና በዜጎች ነጻነት ወርስት ኦፍ ዘ ወርስት ወይም የተጨማለቀች የሚል ስም የተሰጣት ሲሆን ዜጎቿ በስደት ይታወቃሉ። በፈረንጆቹ ኦገስት 3 1979 የገዛ አጎታቸውን ደም በፈሰሰበት መፈንቅለ መንግስት ገልብጠው sultaan ያዙት ኦቢያንግ ዓለም ስንቱን ተአምር ሰጣ ይርሳቸው ዛሬም በመወቀ ቤተ መንግስታቸው ናቸው ጂሚ ካርተር በነጩ ቤተ መንግስት ውስጥ ያለ ነበር sultaan ያዙት ሰውየው 8 ፕሬዝዳንቶች አሜሪካ የተቀያየሩ ሲመሯት ተጎልተው ተመልክተዋል ፎርብስ በ2006 እንደገመተው ከሆነ ሰውየው የ600 ሚሊዮን ዶላር ጌታ ናቸው ከ18 ዓመት በኋላ ዘንድሮ ስንት እንደሚደርስ እናንተ ገምቱት sultaan ከያዙበት ጊዜ ጀምሮ 12 ጊዜ ያልተሳካ የመፈንቅለ መንግስት ሙከራ ተደርጎባቸዋል በ2004 የእንግሊዙ የስለላ ቡድን MI6 እና CIA የተባበሩበት ሙከራ ቢደረግም ያው ሰውየው ወዝወዝ እንኳን ሳይሉ ዛሬም በቦታቸው አሉ በአንድ ወቅት ህገ መንግስታቸውን እንዲያሻሽሉ ግፊት ሲደረግባቸው ፕሬዝዳንቱ ከሁለት ጊዜ በላይ ምርጫ መወዳደር አይችልም የሚል ህግ አጸደቁ ሲኤንኤን ላይ ቀርበው ግን በህጉ መሰረት ዘንድሮ sultaan ይለቃሉ ማለት ነው ተብሎ ሲጠየቁ ህጉ ካሁን የሚቆጠር አይደለም ብለው አስቂኝ ምላሽ ሰጡ ከሰሞኑ የተፈጠረው ወሲብ ተኮር አጀንዳ ሀገሪቱን አምሷታል ኢኳቶሪያል ጊኒ የዓለም አይንን ማረፊያውን አለች የተዝረከረከው የመንግስታዊ ስርዓት አስተዳደር በአንድ ያልተቀጠቀጠ ኮርማዋ በኩል አፈትልኮ ወጥቷል የኦቢያንግ ቤተሰብ ግን አጋጣሚውን እኛ ከእንደዚህ አይነት ቅሌት ውጭ ነን ለማለት ተጠቅሞበታል ቢቢሲ በጉዳዩ ዙሪያ የሰራውን ዘገባ ባጭሩ እናስደምጣችሁ በስራ ቦታቸው ወሲባዊ ግንኙነት ሲፈጽሙ የሚያዙ የመንግስት ሰራተኞች ከባድ እርምጃ እንደሚጠብቃቸው የኢኳቶሪያል ጊኒ መከተል ፕሬዝዳንት ወይም የፕሬዝዳንቱ ልጅ ማስጠንቀቂያ ሰጥተዋል። ይህ የመከተል ፕሬዝዳንቱ ማስጠንቀቂያ የተሰጠው በመቶዎች የሚቆጠሩ የወሲብ ቪዲዮዎች በማህበራዊ ሚዲያ ላይ ከተሰራጩ በኋላ ነው።
ቪዲዮ ቹ ከፍተኛ የመንግስት ባለስልጣን የሆነውን ባልታዛር ኢባንግ ኢንጎንጋ የከፍተኛ ባለስልጣናት ሚስቶችን ጨምሮ ከተለያዩ ሴቶች ጋር በቢሮ ውስጥ ወሲብ ሲፈጽም የሚያሳዩ ናቸው። ባልታዛር የሀገሪቱ ብሔራዊ የፋይናንስ ምርመራ ኤጀንሲ ኃላፊና የሀገሪቱ ፕሬዝዳንት የቅርብ ዘመድ ነው። በጉዳዩ ላይ የተከሰሱት ባለስልጣን አስተያየት እንዲሰጡ ቢቢሲ ጥያቄ አቅርቧል። ባልታዛር ግን በፌስቡክ ገጹ ላይ የእሱን የአንዲት ሴትን እና የልጆችን ፎቶ በመለጠፍ ቤተሰብ ሁሉም ነገር ነው የሚል ጽሑፍ አስፍሯል። ምክትል ፕሬዝዳንት ቴዎዶር ኦቢያንግ ማንጉ እንደተናገረው ከሆነ ከዚህ በኋላ ማንኛውም የመንግሥት ሠራተኛ በሥራ ቦታ ወሲብ ሲፈጽም ከተገኘ የሥነ ምግባር ደንቡን በመጣስ ምክንያት ከሥራው ይታገዳል። ሥነ ምግባር የጎደላቸውንና ሕገወጥ ድርጊቶችን ለመከላከልም የደህንነት ካሜራዎች በፍርድ ቤቶችና በሚኒስቴር መሥሪያ ቤቶች እንዲተከሉ አዘዋል። የምክትል ፕሬዝዳንቱ ጽህፈት ቤት መግለጫ እንዳስታወቀው ውሳኔው የተላለፈው የሀገሪቷን ገጽታ የሚያንቋሽሹ ቪዲዮዎች በሰፊው በመሰራጨታቸው ነው። ምርመራ እንዲጀመር ምክረ ሐሳብ መቅረቡን አክሏል። እነዚህ ጥያቄ የተነሳባቸው ቪዲዮዎች ሾልከው የወጡት ኢንጎንጋ በሙስና ክስ ከታሰሩ በኋላ መሆኑን መንግሥታዊ መገናኛ ብዙሃን ዘግቧል። ምክትል ፕሬዝዳንት ኦቢያንግ ባለፈው ሳምንት የወሲብ ምስሎች በማኅበራዊ ሚዲያዎች ላይ እየጎረፉ ነው በማለት የቴሌኮም ኩባንያዎች ስርጭቱን እንዲገቱ አዘዋል። ከዚያ ወዲህ በሀገሪቱ የኢንተርኔት ፍጥነት በተለይም ምስሎችን የማውረድ ፍጥነት ክፉኛ ቀንሷል ሲሉ የኢኳቶሪያል ጊኒ ነዋሪዎች ለአጃንስ ፍራንስ ፕሬስ ተናግረዋል። ባለፉት 10 ዓመታት በኮንስትራክሽን ዘርፍ ብዙ ልምድ ያካበትን ሲሆን ወደ 7 የሚሆኑ ሳይቶች ሰርተን አስረክበናል። አሁን ደግሞ በአዲሷ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከኢኖቬሽን ሚኒስተር ፊት ለፊት አዲስ ፕሮጀክት ይዘንሎ ስንመጣ በታላቅ ደስታ ነው። ለመኖሪያም ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ነው። ከስቱዲዮ እስከ ባለ 3 መኝታ የተለያየ ካሬ አማራጮች ያለን ሲሆን ቅድመ ክፍያ 10% ብቻ በመክፈል ቀሪውን በ18 ዙር እስከ 3 ዓመት ቀስ እያሉ የሚከፍሉበት አጋጣሚ ነው። በተጨማሪ በአያት ፈረስ ቤት፣ በኃይሌ ጋርመንት እና በሶማሌ ተራ መኖሪያ ቤቶችን ለሽያጭ አቅርበናል። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆች ከ3.9 ሚሊዮን ጠቅላላ ዋጋ፣ ቅድመ ክፍያ ደግሞ ከ900 ሺህ ብር ጀምሮ እየሸጥን እንገኛለን። ይህ እድል እንዳያመልጦት። ለበለጠ መረጃ በ0988849528 እና በ0988859027 ፈጥነው ይደውሉ። ኢንጎንጋ የብሔራዊ የፋይናንስ ምርመራ ኤጀንሲ ኃላፊ እንደመሆኑ ከገንዘብ ጋር የተገናኙ ወንጀሎችን በመዋጋት ላይ ይሰራል። በቪዲዮዎቹ ላይ የተፈጠረውን ቅሬታ ተከትሎ የኢኳቶሪያል ጊኒ ዋና አቃቢ ሕግ አናቶሊዮ ንዛንግ ንጉዌማ ለመንግስታዊ ቴሌቪዥን ጣቢያ እንደተናገሩት ኢንጎንጋ በግብረ ስጋ ግንኙነት የሚተላለፉ በሽታዎች መያዙ ከተረጋገጠ በሕዝብ ጤና ላይ በፈጸመው ጥፋት ይከሰሳል ብለዋል። ይህን የጠቆመን የቢቢሲ ዘገባ ነው። ቢቢሲ በዘገባው ምክትል ፕሬዝዳንት የተባለው ግለሰብ በራሱ አጉራ ዘለልና ቄንጠኛ ኑሮ የሚያዘወትር ሙሰኛ መሆኑን ለመናገር አልፈቀደም። እኛ ወደ ኋላ መለስ ብለን የተሸጠውን አውሮፕላን ታሪክ እናስታውስ። የኢኳቶሪያል ጊኒ ፕሬዝዳንት ልጅ የሆኑት ሩልሳን ኦቢያንግ ኑሴ የመንግሥት አየር መንገድ ንብረት የሆነ አውሮፕላን ሸጠዋል ተብለው በመከሰሳቸው ታሰሩ። እንዲታሰሩ ትዕዛዙን የሰጡት የአገሪቱ ምክትል ፕሬዝዳንት እንዲሁም የታሰሩት ግለሰብ ወንድም ናቸው። የታሰሩት የምክትል ፕሬዝዳንቱ ወንድም እንዲሁም ምክትል ፕሬዝዳንቱም የሀገሪቱ ፕሬዝዳንት ቴዎዶር ንጉዌማ ኦቢያንግ ማንጉዌ ልጆች ናቸው። የታሰሩት የፕሬዝዳንቱ ልጅ የቀድሞው የሴቢያ ዓለም አቀፍ አየር መንገድ ዳይሬክተር የነበሩ ሲሆን ኤቲአር 72500 ያለ ተቋሙ ቦርድ ፈቃድ ለስፔን ድርጅት በመሸጥ ነው የተከሰሱት። ከሽያጩ የተገኘውን ገንዘብ ወደ ግል ኪሳቸው ማስገባታቸውም ተገልጿል። የፕሬዝዳንቱ ልጅ እስካሁን ስለ ክሱ በይፋ የተናገሩት የለም። ፕሬዝዳንቱ ቴዎዶር ንጉዌማ ኦቢያንግ ማንጉዌ ለ43 ዓመት ኢኳቶሪያል ጊኒን መርተዋል። ረዥም ዓመታት አገር በመግዛትም በዓለም ግንባር ቀደም ናቸው። የአገሪቱ ምክትል ፕሬዝዳንት የእንጀራ ወንድማቸው በቁም እስር እንዲቆዩ ከዚያም እንዲታሰሩ ማዘዛቸው ተገልጿል። የአገሪቱ ፕሬዝዳንት የመንግሥት ይዞታ ከሆነው ኃላፊነት እንዲያነሳቸው መጠየቃቸውም ተገልጿል። አምና አንድ አውሮፕላን ስፔን ውስጥ ጥገና ላይ ሳለ ከጠፋ በኋላ ምርመራ እንዲደረግ ተወስኖ ነበር። የአገሪቱ ፕሬዝዳንት አብዛኞቹን ቁልፍ ሥልጣኖች ለቤተሰቦቻቸው ሰጥተዋል። እንደ አውሮፓውያን አቆጣጠር በ1979 ካጎታቸው ሥልጣን ከቀሙ በኋላ ብዙ መፈንቅለ መንግሥቶችን ተቋቁመዋል። ያለፈውን ምርጫ 95% እንዳሸነፉ ቢናገሩም ምርጫው ነፃና ፍትሐዊ እንዳልነበረ ተተችቷል። የፕሬዝዳንቱ ልጅ የሆኑት ምክትል ፕሬዝዳንቱ ከአባታቸው ሥልጣን እንደሚረከቡ ይጠበቃል። ቴዎዶሪን በሚል ስም የሚታወቁት ምክትል ፕሬዝዳንቱ በአሜሪካና አውሮፓ ቅንጡ ሕይወት አሳልፈዋል።
የማይክል ጃክሰን ጓንተን እንደጋዙም በዩናይትድ ኪንግደም ባለስልጣኖች ተገልጿል። በ2014 ከሙስና ክስ ጋር በተያያዘ አሜሪካ ወደ 30 ሚሊዮን ዶላር የሚያወጣ ማሊቡ የሚገኝ ቅንጡ መኖሪያና ፌራሪ መኪናን ጨምሮ ሌሎችም ንብረቶቻቸውን በቁጥጥር ስር አውላለች። ይህ ከሆነ ከሁለት ዓመት በኋላ ደግሞ ስዊዘርላንድ 11 ቅንጡ መኪናዎችን በቁጥጥር ስር አውላለች። በ2021 የህዝብ ንብረት ለግል ጥቅም በማዋል በፈረንሳይ ፍርድ ቤት ፍርድ ተላልፎባቸዋል። ምክትል ፕሬዝዳንቱ ግን ሁሉንም ክሶች ይክዳሉ። አፍሪካ ይህች ናት፣ ስልጣን ያለው ኃይል አለው፣ ኃይል ያለው የፈለገውን ያስራል። እርሱ ግን እንደ ጲላጦስ እጁን ታጥቦ ከደሙ ንጹህ ነኝ ይላል። እውነቱ ግን እርሱም ከዚያኛው ያልተሻለ መሆኑ ነው። ሰላም ለእናንተ ይሁን።